سلام سلام اندي ناتشو ماميشاني كماميشا اونلاين زاري اندي تارجن بتليجرام جنزم مسرات اندم نتشل يما سياتشو يهون المالتنو لسو يكفت كينو يما سياتشو سلزي ابرن انكفتا لم مالنو سلزي تليجرام شانل للاشو لزيم دغمو تليجرام جروب للاشو بكالالو تليجرام شانل اندينو راتشو لما رك اللالي هونو مانغروتشن بابا لفو سرشلاتشو نبارا سلزي بزامن جد بكالالو تليجرام شانل ይኖራቸዋል ማለት ነው ስካላችሁ ደግሞ በቀላሉ በዚህ አሁን በማሳያችሁ መንገድ ገንዘብ መስራት ትችላላችሁ ማለት ነው ስለዚህ ውድ ጓደኞቼ አሁን በቀጥታ እንዴት አድርገን መክፈት እንዳለብን በጋራ እናያለን ማለት ነው እንግዲህ ሊንኩን ኮሜንት መስጫው ላይ ወይም ደግሞ የቴሌግራም ቻናል ላይም ታገኙታላችሁ እንደዚሁም ደግሞ ዲስክሪፕሽን ላይም ማስቀምጥላችሁ ይሆናል አሁን በቀጥታ ለሰው እየከፈትኩኝ እንዴት አድርገን መክፈት እንዳለብን አብረን የምናይ ይሆናል ማለት ነው እዚህ ጋር እንደምታዩት እንግዲህ ሊንኩን ነክታችሁ ስትገቡ እንደዚህ telega.io ወደሚል ዌብሳይት ይወስዳችኋል እዚህ ጋር የምታዩአቸው Telegram ቻናሎች ናቸው እንደምታዩት እንግዲህ በአንድ ማስተዋቂያ ብቻ ወደ $165 የሚሰራለ እዚህ ጋር እንደምታዩት $120 የሚሰራለ እንደዚሁም ደግሞ 48780 በአንድ ማስተዋቂያ ብቻ የሚሰራ የቴሌግራም ቻናል አለ ከኛ ከኢትዮጵያውያኖች ውስጥ ደግሞ ለማየት ለምሳሌ ያማረኛ ቻናል ከሆኑ እዚህ ጋር አማሃሪክ ብለን ሰርች እናረጋለን እዚህ ጋር ፊልተር እናርጋቸው እዚህ ጋር ቤስት ያማረኛ ጥቅሶች የሚላለ አሁን ይሄ ለምሳሌ እንደምታዩት በአንድ ማስተዋቂያ $12 አካባቢ ነው የሚሰራው ይሄ ደግሞ እንደምታዩት 1000 ፎሎወር አለው በ1000 ፎሎወር ብቻ በቴሌግራም $3.6 ይሰራል ማለት ነው ይሄ ልጅ እንደዚሁም እዚህ ጋር እንደምታዩት 86 የሚላለ ይሄ ደግሞ $30 በአንድ ማስተዋቂያ ይሰራል $30 ማለት እንግዲህ ከ3000 ብር በላይ ነው ለአንድ ቀን ነው ለ24 ሰዓት ማለት ነው እንደምታዩት እዚህ ጋር ለ24 ሰዓት $14 የሚሰራለ አማሪክ ፊልም የሚል ስለዚህ እንደዚህ አይነት በጣም ብዙ አሉ ነገር ግን እዚህ ጋር አንድ እየተሸወዳችሁ ያላችሁ ሰዎች አላችሁ አሁን ለምሳሌ እዚህ ጋር ያስቀመጠው ቋንቋውን አማሪክ ብሎ ነው ነገር ግን አሪፍ ገንዘብ የምትሰሩበት ወይም ደግሞ እኔም እየሰራሁበት ያለው መንገድ አማሪክ የሚል አይደለም በአማርኛ ሳይሆን ቋንቋውን እንግሊዘኛ ነው ያደረኩት እንደዚሁም የተች ወይም ደግሞ የሜክመኒ የኤርድሮፕ አይነት ነገር አርገን ያስቀመጥኩት ማለት ነው እሱንም የማሳያችሁ ይሆናል መጨረሻ ላይ የኔን ቻናል አብረን እናያለን አሁን አከፋፈቱን በመጀመሪያ እንየው ብዬ ነው ስለዚህ እኛ ማድረግ ያለብን ምንድነው ቋንቋውን አማሪክ እናደርገዋለን ማለት ነው እሺ ይሄን ያክልስ እንዴት አርገን ገንዘብ ማግኘት እንዳለብንና ሰዎች እየሰሩበት እንደሆነ እርግጠኛ ከሆነ በኋላ እዚች ጋር ያለችዋን ነካ እናረጋታለን እቺን ነካ ስናደርጋት እንደዚህ ይመጣልናል አሁን ይሄ ሎጊን በሉ ነው የሚለን እኛ ሳይን አፕ ለማድረግ ስለሆነ ሳይን አፕ የሚለውን ነካዋለን በጣም ብዙ ሰዎች የተሸወዱበት ቦታ ብዙ ልጆች በቴሌግራም ስታናግሩ የነበረ እዚህ ጋር ተሸውዳችኋል አድቨርታይዘር ላይ አርጋችሁ ከዚያ ኢሜል ሞልታችሁ የተመዘገባችኋላችሁ እንደዚህ ከሆነ ገንዘብ መስራት አትችሉም ምንድነው ማድረግ የምትችሉት እናንተ ማስተዋቂያ እንዲለቀቅላችሁ ማድረግ ነው የምትችሉት እንጂ እናንተ ማስተዋቂያ መቀበል አትችሉም ማለት ነው ስለዚህ እዚህ ጋር ቻናል ኦነር የሚለው ላይ ግዴታ እቺን ማድረግ ይኖርባችኋል ከዛ በመቀጠል እዚህ ጋር ኢሜላችሁንና እዚህ ጋር ኢሜላችሁን ታስቀምጣላችሁ ማለት ነው እዚህ ጋር ኢሜላችንን እናስቀምጣለን ከዛ በመቀጠል እዚህ ጋር ቴሌግራም ዩዘር ኔም ወይም ደግሞ ቴሌፎን ነምበር ይላችኋል እዚህ ጋር ቴሌግራም ዩዘር ኔማችሁን ማስቀመጥ ትችላላችሁ አት ብላችሁ ዩዘር ኔሙን ማስቀመጥ ትችላላችሁ ወይም ደግሞ አልፋችሁ መጨረሻ ላይ ማስተካከል እንችላለን እዚህ ጋር እንደምታዩት ምንድነው የምናደርገው ክሬት አን አካውንት የሚለውን ስትነኩት እንደምታዩት እንግዲህ በቀጥታ አስገብቶኛል ማለት ነው እዚህ ጋር ማየት እንችላለን እንደምታዩት ልክ ኢሜላችሁን ስታስገቡ በቀጥታ ወደ ዌብሳይቱ ትገባላችሁ እርግጠኛ ነኝ አብዛኛዎቻችሁ ከሰራን በኋላ ገንዘቡን በምን እናወጣዋለን የሚል ስጋት ሊኖርባችሁ ይችላል ይሄ ደግሞ በጣም ቀላል ነው እዚህ ጋር እንደምታዩት እቺን እንንካትና ከዛ የት እንሄዳለን እዚህ ጋር ዊዝድሮ ላይ በመግባት ሜትዱ በምን እንደሚከፍል በቀላሉ ማወቅ እንችላለን እንደምታዩት ፔመንት ሜትዱ እዚህ ጋር ከነካን በኋላ እንደምታዩት በሶስት አይነት መንገድ አለ እሱ ምንድነው አንደኛ በፔር ሁለተኛ በማስተር ካርድ ሶስተኛ በካፒታሊስት ወይም ደግሞ ክሪፕቶ ወይም ክሪፕቶ ከረንሲ በሚለው በዩኤስዲቲ በቢትኮይን መቀበል እንችላለን አያችሁታ ኢትዮጵያ ውስጥ በጣም አመቹ ምንድነው ይሄ ካፒታሊስት የሚባለው ወይም ክሪፕቶ የሚባለው በጣም ቀላሉ መንገድ ነው በነገራችን ላይ ዩኤስዲቲ ወይም ደግሞ ክሪፕቶ ካላችሁ እኔ ጋር በማንጣት በቀላሉ ወደ ገንዘብ ልቀይርላችሁ ይችላል እዚህ ጋር እንደምታዩት ይሄንን ካደረግን በኋላ ይሄንን ሴሌክት እንለዋለን
ከዛ በመቀጠል እዚህ ጋር እንደውም ያለው ምንድነው USDT ነው USDT ነው የተቀመጠልን USDT ደግሞ በጣም አሪፍ ነው እንደምታዩት USDT TRC 20 ይለናል USDT TRC 20 አድራሻችን እዚህ ጋር በማምጣት ከዚያ በኋላ የዶላሩን አማውንት እዚህ ጋር በመጻፍ ከዛ በቀላሉ withdraw ማድረግ እንችላለን ማለት ነው እንደምታዩት እንግዲህ እዚህ ጋር 2% ከምናወጣው ላይ ሊቆረጥ ይችላል ወይም ደግሞ ገንዘቡ ትንሽ ከሆነ ደግሞ 6 ዶላር ሊቆርጡብን ይችላሉ ይሄንን ማወቅ አለብን እንደዚሁም ደግሞ ማክሲመሙ ከ1000 ዶላር በላይ ማውጣት አንችልም ስለዚህ ከ1000 ዶላር በታች ይሆናል ማለት ነው withdraw የምናደርገው ስለዚህ የUSDT አሁንም ቢሆን ካላችሁ ያላችሁ ልጆች ካላችሁ ወደ እኔ ይዛችሁት ነው እኔ ወደ ገንዘብ ቀይርላችኋለሁ ማለት ነው ስለዚህ ውድ ጓደኞቼ እንግዲህ ይሄን ይመስላል በቀላሉ ገንዘብ የምናወጣበት መንገድ ይሄ ማለት የገንዘብ ማውጫ መንገድ ምንም አያሳስበንም ማለት ነው ይሄ የUSDTስ በመንደና ምንቀበለው ካላችሁ ደግሞ በጣም ብዙ መንገድ አለ በጣም አመቹ ሲዋሌት የሚባል አለ ሲዋሌት የሚባል አለ ሲዋሌትን ሊንኩን የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ በጣም ሲምፕል ነው እኔም የምጠቀምበት እሱ ስለሆነ በቀላሉ መክፈት ትችላላችሁ ማለት ነው ስለዚህ ካሁን ስለ ፔመንት ሲስተሙ አያሳስባችሁ ማለት ነው ስለዚህ ካሁን በቀጥታ እንሄዳለን የት እንሄዳለን እዚች ጋር እንደምታዩት እቺን ከነካን በኋላ እዚ ጋር እንደምታዩት ማይ ቻናል የሚላለ እሱን አንድ ጊዜ ነካ እናደርጋለን ከዚህ በመቀጠል እዚ ጋር ማውቅ ያለባችሁ ነገር እዚች ጋር ሲንድ ዘ ሊንክ ምትላለች ይሄ ማለት ወደ ኢሜላችሁ ይልክላችኋል ማለት ነው ኢሜላችሁ ላይ ከዛ ቬሪፋይ አድርጋችሁ ወደዚህ እንመለሳለን ሲንድ ዘ ሊንክ የሚለውን እንነካዋለን አንድ ጊዜ አሁን በቀጥታ ሄደን ኢሜላችንን ቼክ እናደርጋለን እንደምታዩት ኢሜላችን ላይ ከገባን በኋላ ሪፍሬሽ እናደርጋለን እዚህ ጋር እንደምታዩት እንግዲህ telega.io የሚል ኢሜል ኮንፈርሜሽን ልኮልኛል ይሄ ደግሞ ኦሬዲ ስንመዘገብ የላከልን ነው አሁን ዋናው ነገር እዚህ ጋር ነው የምንገባው ማለት ነው እዚህ ጋር የምታዩት ላይ ስለዚህ አሁን በቀጥታ ይሄን ነካ እናደርጋለን እዚህ ጋር መጣና እንደምታዩት ይሄን ሊንክ አንድ ጊዜ እነካ አድርገን ኮንፈርም እናደርጋለን ማለት ነው እንደምታዩት እንደዚህ ያመጣልናል ተመልሶ ወደ ፕላትፎርሙ ይወስደናል እዚህ ጋር እንግዲህ ምንድነው እናደርገው እንደምታዩት አድ ቻናል የሚል ሴቲንግ ይከፈትልናል ማለት ነው አሁን ቴሌግራም ቻናል ወይም ግሩፕ ወይም ደግሞ ቦት ካለን በቀላሉ እዚህ ጋር አድ የሚለውን በመንካት አድ እናደርጋለን ማለት ነው እንደምታዩት እዚህ ጋር አባውት ቻናል ስለ ቻናላችን እንግዲህ እያንዳንዷን ነገር እዚች ጋር እንሞላለን ማለት ነው በጣም ቀላል ነው መጀመሪያ ፕሮፋይላችንን እናወርደውና ፕሮፋይላችንን እዚህ ጋር አፕሎድ እናደርጋለን ማለት ነው እዚህ ጋር ሁለተኛ ላይ ደግሞ እንደምታዩት ቻናል ኔም ይላችኋል የቻናላችሁን ኔም ወይም ደግሞ ይሄን ሊንኩን ነው እዚህ ጋር እናስገባው ያ ማለት ለምሳሌ ቻናላችሁ ሊንክ አለ ያንን ሊንክ እዚች ጋር ኮፒ አድርገን ፔስት እናደርጋለን ማለት ነው ሁለተኛው ላይ ደግሞ የቻናሉን ስም ነው የምንጽፈው የቻናሉን ስም ምንም ሳቀነሱ ሳጨምሩ በቀጥታ እዚህ ጋር ትጽፉታላችሁ ማለት ነው ከዛ ቻናል ነው ወይስ ግሩፕ ነው የሚለውን ደግሞ እዚህ ጋር እንደምታዩት ቻናል ከሆነ ቻናል ግሩፕ ከሆነ ግሩፕ ብላችሁ እዚህ ጋር ትመርጣላችሁ ማለት ነው እኔ ቻናል ላይ አድርጋለሁ ከዛ ሴሌክት ቻናል ቶፒክ ይላችኋል እዚህ ጋር ማውቅ ያለባችሁ ነገር በጣም አሪፉ መንገድ ስለ ሜክ መኒ ኦንላይን እንደዚሁም ደግሞ ስለ አፕሊኬሽን ስለ ዌብሳይት የምትሰሩ ልጆች በጣም እድለኛ ናችሁ ምክንያቱም በጣም በቀላሉ እዚህ ጋር ምን መርጣቸው ነገሮች ወይም ማስተዋቂያ ስለሚበዛባቸው ለምሳሌ ኤርድሮፕ ላይ ማረክት ይችላልላችሁ ኤርድሮፕ ላይ ካደረጋችሁት በጣም ብዙ ማስተዋቂያዎች አሉ ነፍናቸው እንደዚሁም ደግሞ ስለ ሜክ መኒ ኦንላይን ሊሆን ይችላል እዚህ ጋር ስለ ቢዝነስ የሚላለ እንደዚሁም ደግሞ ክሪፕቶ ከረንሲ የሚላለ እንደዚሁም ደግሞ ኮምፒውተር ሳይንስ የሚላለ እናንተ በፈልጋችሁት በመሰሩበት ፊልድ ላይ እዚህ ጋር ታስቀምጣላችሁ ቻናላችሁ የአርኒንግ ከሆነ እዚህ ጋር አርኒንግ የሚለውን ትመርጣላችሁ ኤዱኬሽን ከሆነ ኤዱኬሽን የሚለውን ትመርጣላችሁ ኦሬዲ እነዚህ ኤዱኬሽን አርኒንግ ስለ ሜክ መኒ ኦንላይን የምታወሩ ከሆነ ዝሮ ዝሮ የአርኒንግ ቻናሎች ናቸው ስለዚህ እዚህ ጋር ታስቀምጣላችሁ ማለት ነው አይን ያለን ቻናል ስለ ፋሽን ነው ወይም ደግሞ ስለ ፉድ ነው ሊሆን ይችላል ስለ ላንጉጅ ሊሆን ይችላል ስለዚህ እንደዛ ከሆነ ደግሞ በቀላሉ እዚህ ጋር መርጣችሁ እነሱን ሴሌክት አድርጋችሁ መሙላት ትችላላችሁ ማለት ነው ስለዚህ እንደዚህ ከሞላችሁ በኋላ አንድ ማወቅ ያለባችሁ ነገር አለ እዚህ ጋር አብዛኛዎቹ ኢትዮጵያውያን የሚያረጉት ቋንቋ መረጡ ሲባሉ አማሃሪክ ላይ ያደርጉታል አማሃሪክ ስታደርጉት ኢትዮጵያዊ የሆነ ሰው ሊሆን ይችላል ማስተዋቂያ ማስተዋቅ የሚፈልገው ነገር ግን ፈረንጆች ሊቸገሩ ይችላሉ ስለዚህ
እንግሊዘኛ ላይ ብታደርጉት የበለጠ ለእናንተ አሪፍ ነው። በቀላሉም ፈረንጆች ስለሚረዷችሁ በቀላሉ ለነሱ እናንተ 5 ዶላር ወይም 30 ዶላር ብትሉት ለነሱ 30 ዶላር ማለት በጣም ትንሽዬ ነች። ስለዚህ ከማስተዋወቅ ወደ ኋላ አይሉ። እዚህ ጋር ደግሞ ምንድነው የሚለን ቻናላችንን ዲስክራይብ ዘ ፊውቸር ኦፍ ዩር ቻናል ኦር ግሩፕ ይለናል። ስለዚህ ፊውቸሩን የቻናላችሁን አላማ እዚህ ጋር ታስቀምጣላችሁ ማለት ነው። በጣም ቀላል ነው። እሱም ቻናላችሁ የአርኒንግ ከሆነ ስለ አርኒንግ አንዳንድ ነገሮችን እዚህ ጋር ስለ ቻናላችሁ አባውት ላይ የጻፋችሁትን እዚህ ጋር አንጥታችሁ መጻፍ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ምንድነው አሁን ዋናው ፓርት እዚህ ጋር ነው የገንዘባችን ፓርት። ስለዚህ እዚህ ጋር እንደምታዩት ምን ይለናል ለ24 ሰዓት እንደዚሁም ደግሞ ምንም እዛ ቻናል ላይ ፖስታን ፖስትበት ለአንድ ሰዓት ያክል እናቆየውና ለ24 ሰዓት ሳንደልተው ቪዲዮውን ምን ያክል ታስከፍላላችሁ ነው የሚላችሁ። እሱን እናስገባለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ፕራይስ የሚላለ ፕራይሱ ላይ እኔ ያደረኩት 5 ዶላር ብቻ ነው ያደረኩት። ምክንያቱም ቻናሌ 2000 ተከታይ ነው ያላት። ለዛው ነው ዝም ብዬ ለሙከራ ብዬ ነበር የጀመርኩት። አሁን ግን ወደፊት የማስተካከለው ይሆናል ማለት ነው። እንግዲህ ለመጀመሪያ ያክል ገንዘቡን ብታሳንሱ ጥሩ ነው፣ ብዙ ማስተዋቂያ እንዲመጣላችሁ 5 ዶላር ብታረጉት በቂ ነው። ከዛ በመቀጠል ለ24 ሰዓት ሲላችኋል፣ ለ24 ሰዓት ደግሞ እዚህ ጋር ትመጡና ራሱ አውቶማቲካሊ እንደዚህ ሊሞላላችሁ ይችላል። ምንድን ነው የሚለው ለአንድ ቀን 5 ዶላር፣ ለሁለት ቀን ደግሞ እንደምታዩት 5.5፣ ለሶስት ቀን 6 እያደረገ አድርጎታል። እኔ ግን ያደረኩት ምንድን ነው እንደዚህ አውቶማቲካሊ የሞላውን ትቼ 10 አደረኩት። 5 አደረኩኝ እዚህ ጋር መጀመሪያ 5፣ ከዛ ቀጥዬ 10፣ ከዛ 15 እያልኩ ነው የሄድኩት። ገብቷችኋላ? ከዛ 15 ከዚያ በኋላ 20 እያደረግኩ ሄድኩኝ ማለት ነው። ከዛ 20 አደረግኩት። ከዛ በመቀጠል እዚህ ጋር 7 ደይ የሚለውንም እንደዚሁ 20 አደረግኩት። ለ7 ቀን የሚለው 20 ዶላር አደረግኩት። እዚህ ጋር ፎርዋርድ የሚላል ፎርዋርዱን 5 ማድረግ ትችላላችሁ። ምክንያቱም ፎርዋርድ ያው ለ24 ሰዓት ነው። ከዛ ፊድ ላይ የሚቆየው ለአንድ ሰዓት ነው። ያ ማለት ቶፕ ላይ ምንም አንድ የሱን ለምሳሌ የሆነ ሰው ፖስቱሊ ሲላችሁ ለ24 ሰዓት ልክ የሚሰጣችሁ ሊንክ አለ፣ የሆነች ጽሁፍ ነገር ነች። ያችን ፖስት ታደርጓትና ለአንድ ሰዓት ያክል ሌላ ነገር ሳትፖስት ትቆዩና ከአንድ ሰዓት በኋላ ሌላ ነገር መፖስት ትችላላችሁ። ነገር ግን እስከ 24 ሰዓት ድረስ ያንን ቪዲዮን ማጥፋት የለባችሁም ማለት ነው። ከዛ በመቀጠል ልክ እንደዛ አድርጋችሁ ከጨረሳችሁ በኋላ እዚህ ጋር ዲስካውንት ይለናል። ያ ማለት ምንድን ነው አንድ ሰው ማስታወቂያ አንድ ጊዜ አሰርቷችሁ ሁለተኛ መድገም ከፈለገ 20% ቅናሽ አድርጉለት ነው። ነገር ግን እኛ 10% ይበቃናል። ከዛ በመቀጠል እዚህ ጋር ሶርስ ኦፍ ዩር ሰብስክሪፕሽን ይላችኋል። የቴሌግራም ቻናላችሁ ተከታዮች ከየት ነው ሶርሱ የመጡት ነው የሚለን። በጣም ቀላል ነው። እሱን ከዩቲዩብ ከሆነ ከዩቲዩብ፣ ከቲክቶክ ከሆነ ደግሞ ከቲክቶክ ብለን እዚህ ጋር እንጽፋለን ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር እንመጣና ይህን ሁሉ ከሞላን በኋላ እችን ነካ በማድረግ ቻናላችንን በቀጥታ አድ እናደርገዋለን ማለት ነው። አለቀ። ከዚህ በኋላ ቻናላችንን አድ አድርገን ጨርሰናል ማለት ነው። ከዚህ በኋላ ምንድን ነው የሚጠበቅብን መሰላችሁ? አንድ ማስተካከል ያለብን ነገር አለ። እዚህ ጋር አሳያችኋለሁ። እዚህ ጋር ከመጣችሁ በኋላ እንደምታዩት ባክ ስትሉት ወይም ደግሞ ቻናል ኦነር ወይም ደግሞ እዚህ ጋር ነክታችሁ በቀጥታ ይሄንን ስትነኩት ወደዚህ ይወስዳችኋል ማለት ነው። እዚች ጋር መርሳት የሌለባችሁ ነገር ማስታወቂያ ሰዎች ማስተዋወቅ ሲፈልጉ በቴሌግራም ቻናላችሁ በቦት አማካኝነት ነው የሚያገኟችሁ። ለዚህ ደግሞ የቴሌግራም ቻናላችሁን አድራሻ እዚች ጋር እንደምታዩት ቴሌግራም ቦት የምትለው ነካ በማድረግ እዚች ጋር አድራሻችሁን ታስቀምጣላችሁ ማለት ነው። እንደምታዩት ልክ እንደዚህ ይመጣላችኋል። ምንድን ነው የምታደርጉት? እዚች ጋር መታችሁ የራሳችሁን ቻናል አት ብላችሁ፣ አት ማሚሻ ከሆነ ማሚሻ ኦንላይን ልትሉ ትችላላችሁ ማለት ነው። ሌላ ከሆነ ደግሞ ልክ የእናንተን አድራሻ የቴሌግራማችሁን ሊንካችሁን እዚህ ጋር ታስቀምጣላችሁ ማለት ነው። ግን ስታስቀምጡ አት ማሚሻ ከሆነ አት ማሚሻ ብላችሁ አስቀምጣችሁ ከዛ ኮኔክት ቦት ትሉታላችሁ። ከዚያ በኋላ ቀጥታ ወደ ቦቱ ወደ ቴሌግራም ቻናላችሁ ይወስዳችሁና ከዚያ በኋላ ቴሌግራም ቻናል ላይ ያሳያችኋል ማለት ነው ያለውን ነገር። እንደምታዩት እንደዚህ አድርጎ ያሳያችኋል። ከዚያ በኋላ ምን ይላክላችኋል? እዚህ ጋር እንደምታዩት እንደዚህ አይነት ሜሴጆች ይላኩላችኋል። እዚህ ጋር ለምሳሌ አሁን ዌልካም ምናምን ብሎ ልክ እንደዚህ ሊያስቀምጥላችሁ ይችላል። ማስታወቂያ ሲመጡ እዚህ ጋር ይመጣሉ ማለት ነው ማስታወቂያዎቹ። ምን አይነት ማስታወቂያ ናቸው ካላችሁኝ እዚህ ጋር ላሳያችሁ። እኔ ላይ ልግባና ላሳያችሁ። ቦት ላይ እንደምታዩት ኖቲፊኬሽን፣ ልክ እንደዚህ አይነት ማስታወቂያዎች ይመጣሉ። መጀመሪያ እንደምታዩት
ለምሳሌ እዚህ ጋር እንደምታዩት እንደዛ አይነት ማስተዋቂያ ይመጣላችኋል አሁን እዚህ ጋር ምንድነው የሚለው እንደምታዩት ለሁለት ቀን ለ48 ሰዓት ነው የሚለኝ ስለዚህ ፖስትሊ ነው የሚለው ስለዚህ እንደምታዩት ማስተዋቂያው በዚህ መንገድ ይላክላችኋል ከዛ በዚህ ሊንክ አማካኝነት ገብታችሁ ወደ ፕላትፎርሙ የቱን ታገኙታላችሁ ይሄንን ታገኙታላችሁ ይሄ ለምሳሌ እንደዚህ አይነት ነገር ነው የምትፖስቱስ ማለት ነው ከዛ እናንተ ወደዚህ ትልኩታላችሁ በዛ ስትገቡ በቀጥታ ሲንድ ቱ ቦት የሚል ሴቲንግ አለ እሱን ነካስታረጉት በቀላሉ እንደዚህ ይመጣላችኋል ማለት ነው ከዛ ምንድነው የምታደርጉት እንደምታዩት ይሄንን ወስዳችሁ ይችን ሙሉዋን ኮፒ አርጋችሁ ቴሌግራም ቻናላችሁ ላይ ወስዳችሁ ፔስት ታረጉታላችሁ ማለት ነው ከዚያ በኋላ እንደምታዩት በዚህ መንገድ ገንዘባችሁን ይከፍላችኋል እንደምታዩት ቱ አድ ማሚሻ ኦንላይን ብሎ እዚህ ጋር $8.75 በቀላሉ ወደ ቻናሌ አድ አድርጎልኛል ማለት ነው በዚህ መንገድ በቀላሉ ማስተዋቂያዎችን እየተቀበላችሁ ፖስት ታደርጋላችሁ ማለት ነው ስለዚህ አከፋፈቱ በቀላሉ ይሄን ይመስላል እዚህ ጋር ደግሞ የሰራሁት አለ ለምሳሌ እዚህ ጋር 4.38 እንደምታዩት ይሄ ለ24 ሰዓት ነው ይሄ ደግሞ ለ48 ሰዓት ስለሆነ ነው ለሁለት ቀን ስለሆነ ነው ማለት ነው $8.75 ይሆነው $10 ነው ያስቀመጥኩት የተወሰነ ፊ ቆርጥና $8.75 ለእናንተ ያስገባላችኋል ማለት ነው በጣም ቀላል ነው ምንም ይከብድ ነገር የለውም ገንዘብም ካሁን በፊት እኔ ብዙ ጊዜ ስለተቀበልኩበት እርግጠኛ ስለሆንኩ ነው ለእናንተ ይጀላችሁ የመጣሁት ማለት ነው ውድ ጓደኞቼ እንግዲህ ይሄን ይመስላል ቴሌግራም ቻናል ላይም እንደዚሁ አሳውቂያችሁ ነበር ብዙ ልጆች እየሰራችሁበት እንደሆነ ነግራችሁኛል ስጠይቁኝም ነበር እንዲታርጋችሁ መመዝገብ እንዳለባችሁ እንደዚሁም ደግሞ ስተት እየሰራችሁ ነበራችሁ ስትመዘገቡ ስለዚህ በቀላሉ ይሄንን ቪዲዮ በማየት በዚህ መንገድ ሬጂስተር አርጋችሁ ተጠቃሚ መሆን ትችላላችሁ ማለት ነው እሺ አሁን የኔን ቻናል አሳያችኋለሁ ስለዚህ አሁን ደግሞ እኔ እየሰራሁ ያለበትን ቻናል አሳያችኋለሁ ማለት ነው እንደምታዩት ወደ ቦቱ ከሄድን በኋላ ምን ያክል ገዘብ እንዳለው እንደዚሁም እስኪ ዊዝድሮው እንዴት ማድረግ እንደምንችል ለእናንተ እንዲመቻችሁ አሳያችኋለሁ ማለት ነው ኖቲፊኬሽን ላይ እንሄዳለን ከዚያ በኋላ በዚህ ሊንክ አማካኝነት እንገባለን ማለት ነው በራሱ ሊንክ በጣም ቀላል ነው እንደምታዩት እዚህ ጋር ይሄ ደግሞ የኔ ቻናል ነው እንደምታዩት አሁን ላይ ወደ $19.74 አካባቢ ያለው ከፈለግን ይሄንን ዊዝድሮው ያደረኩ ይላሳያችሁ ይችላል እኔ ይጣራቀምና አዋጣዋለሁ እየነበር ምክንያቱም $6 ስለሚቆረጥለት ማለት ነው ከዚህ ላይ 6 ሲቆረጥ እንደምታዩት 12 አካባቢ ነው የሚቀረው በዛ ሲለዋጣዋለሁ እየነበረ ምክንያቱም በባለፈው በነገራችን ላይ ሌላ እንደዚሁ ያወጣሁት ገንዘብ ነበርና እሱን ሳልቀርጸው ቀረሁኝ እንደዚሁም ደግሞ ቪዲዮ ለመስራት ተዘጋጅቼ ነበር በሰዓቱ አልተሳካም ነበር ተዳከምኩኝና ሳልሰራላችሁ ቀረው ስለዚህ አሁን ይሄን በቃ ላውጣው ምንም አማራጭ የለኝም እናንተን ለማሳየት ስለዚህ ምን እናደርጋለን በመጀመሪያ እዚህ ጋር ዊዝድሮው የሚለው ጋር እንነካዋለን ማለት ነው እንደምታዩት እዚህ ከመጣን በኋላ እኔ ያሰብኩት በማስተር ካርዴ ለማውጣት ነው አሁን የሆነ ማስተር ካርድ እያስላኩ ነው ያለሁትና ማስተር ካርድ እያስመጣው ነው መንገድ ላይ ነው ያለሁት ትንሽ ጊዜ ቀረዋልና ይሄን ወደሱ ብለከው ይሻላል በያስብየ ነበር እኔ ምክንያቱም እዚህ ጋር በክሪፕቶ ከረንሲ ኦሬዲ ከመዋጣው በማስተር ካርድ አድርጌ ማስተር ካርዴን በማስተር ካርድ ማውጣት ነው የፈለኩት እዚህ ጋር ማስተር ካርዱን ጽፌ ከዚያ በኋላ እዚህ ጋር አማውንቱን አድርጌ ከዛ ዊዝድሮ ላደርግ ነው ያሰብኩት እኔ ስለዚህ ይሄን ነገር በማስተር ካርዴ በዋጣው ይሻላል ወይም በማስተር ካርድ ይዋጣውኝ ቪዲዮ የማሳያችሁ ይሆናል ማለት ነው ምክንያቱም ማስተር ካርድ ላይ ገንዘብ እንዲኖረኝ ስለምፈልግ ነው በነገራችን ላይ አወጣጡ በጣም ቀላል ነው ምንድነው የምናደርገው በክሪፕቶ ከረንሲ የምናወጣ ሰዎች በቀላሉ ቺን ካፒታሊስት የምትለው አነካ አድርገን ከዚያ በኋላ ወዴት እንሄዳለን ወደ ሲዋሌታችን እንሄድና ይሄን ነካ እናደርገዋለን እንደምታዩት አሁን ላይ ወደ $160 አካባቢ ያለው ስለዚህ ይሄን ነካ ካደረግን በኋላ ሪሲቭድ የሚለውን እንነካለን ማለት ነው እንደምታዩት ይሄን ነካ እናደርጋለን ከዚያ በኋላ ይሄንን ሪሲቭድ የሚለውን እንነካዋለን TRC 20 ነው የሚፈልገው እቺን TRC 20 የምትለውን ነካ በማድረግ ተመልሰን እዚህ መተን አድራሻውን እዚህ ጋር እናስገባዋለን ማለት ነው እዚህ ጋር እንደምታዩት እንደዚህ አድርገን እናስገባዋለን ከዛ በመቀጠል ዶላሩን እዚህ ጋር ማውጣት የምንፈልገውን 19 ከሆነ 19 ብለን እንጽፋለን ከዚህ ላይ እንደምታዩት $6 አካባቢ ቆረጥለታል ነው የሚለን በጣም ብዙ ከሆነ ደግሞ 2% አድርገው ይቆርጡታል ማለት ነው ከዛ በመቀጠል እዚህ ጋር እንደምታዩት TRC 20 ነው ስለዚህ ይሄንን አሁን ነካ ባደርግ ይሄን ዊዝድሮ ብለው በቀጥታ ዊዝድሮ ይሆንብኛል ነገር ግን እቺን ዶላሯን አሁን በማስተር ካርድ ማውጣት ስለምፈልግ ካም በፊት ያወጣሁት ላሳያችሁ እሱን ባሳያችሁ ይሻላል መጀመሪያ አካባቢ ላይ ነው ያወጣሁት ማለት ነው እንደምታዩት እነዚህ በቴሌጋ የሚላኩልኝ ኖቲፊኬሽኖች ናቸው ገንዘቡንም ስታወጡ ምናምን ያንዳንዱ ነገር ኦሬዲ በዚህ ጋር የሚላክላችሁ ይሆናል ማለት ነው
عندما تأوت confirm withdrawal request below يلك لاتشوال إيه من دونه يهنن جنزب لما وطأت approve دارجون الملاتش سلازي 10 دولار أزجنا برا كذي أبوها لا يهنن confirm بهارسات confirm order جنا الملاتش سلازي من ترجع لاتشو بإملاتش ملاك لاتشو يهونا لينك على سونا كاسترجود كذي أبوها لا لكن دزي confirm يهونا المعلنو عندي جنزب وطأت الملاتشو سنيوكان outوت بارباس من ساتوست already ገንዘባችሁ ወደ ዋሌታችሁ ይደርሳል ማለት ነው ከዚያ በኋላ እንደምታዩት 13 ዶላሩ ወደኔ ተላከልኝ ማለት ነው ስለዚህ ኮምፕሌት ሆኗል ማለት ነው ከዛ ወደ ተርስት ዋሌቴ ያወጣሁት በዚህ አካባቢ ነበር በዚህ ዋሌት ነበር ከዚያ በኋላ በዚህ ዋሌት አማካኝነት ወደዚህ ዋሌቴ መግባት ይችላል ማለት ነው በሰዓቱ ስለዚህ አሁን ላሳያችሁል በጣም ብዙ ትራንዛክሽን ሂስትሪዎች ስላሉ አራዲ ቢቀርባችሁ ይሻላል ስለዚህ በዚህ መንገድ በቀላሉ በቴሌግራም ቻናላችሁ መስራት ትችላላችሁ ማለት ነው እንደምታዩት ይሄ 160 አካባቢ ነው ማለት ነው ይሄ 160 ማለት ደግሞ አስቡ ስንት እንደሆነ ወደ 16000 ብር አካባቢ ነው ማለት ነው በዚህ ቻሌንጅ ላይ ያለችኝ ስለዚህ እናንተም ይሄንን ሲዋሪት በመክፈት ቴሌግራማችሁን በመጠቀም በቀላሉ USDT ባለቤት መሆን ትችላላችሁ ማለት ነው ወይም ደግሞ በጣም ብዙ ሰው USDT ይፈልጋል ምክንያቱም አንዳንዶቹ ዌብሳይት ለመስራት ለዌብሳይት ክፍያ አንዳንዶቹ ደግሞ ፎሬክስ ላይ ትሬድ ለማድረግ አንዳንዶቹ ደግሞ ክሪፕቶ ላይ ትሬድ ለማድረግ የሚፈልጉ በጣም ብዙ ልጆች አሉ ስለዚህ እናንተ ብቻ ስሩት ከዚያ በኋላ እኔ ማናገር ትችላላችሁ እኔ የምረዳችሁ ይሆናል ማለት ነው ውድ ጓደኞቼ እንግዲህ ይሄንን ይመስል ነበር ለዛሬ ጀላችሁ የመጣሁት በቀላሉ በዚህ መንገድ ገንዘብ እየሰራችሁ withdraw ማድረግ ትችላላችሁ ማለት ነው አለቀ በነገራችን ላይ የኦንላይን ስራ በጣም ቀላል ነው በጣም ብዙ ሰዎች አላችሁ የኦንላይን ስራ ተሞክራላችሁ በነገራችን ላይ የኦንላይን ስራ መሞከር ሳይሆን እስከ መጨረሻው ድረስ መሄድን ይፈልጋል አብዛኛዎቻችሁ የኦንላይን ስራ የሚሞክሩ በጣም ብዙ ሰዎች አሉ እርግጠኛ ነኝ ኢትዮጵያ ውስጥ በጣም ብዙ ሰው የሚሞክራለ ነገር ግን መሞከር ነው እንጂ እስከ መጨረሻው ድረስ የሚሄድበት የለም ስለዚህ እስከ መጨረሻው ድረስ ለመሄድ ሞክሩ ከዚያ በኋላ በቀላሉ ገንዘብ መስራትና ማግኘት ትችላላችሁ ማለት ነው በሰብ እንግዲህ ለዛሬ ጀላችሁ የመጣሁት ቪዲዮ ይሄን ነበር እየሰራሁበት ስለሆነ እናንተም በሰሩበት ቢይ ስላሰብኩ ነው ይሄንን ቪዲዮ ለእናንተ ጀላችሁ የመጣሁት ስለዚህ ውድ ጓደኞቼ ስሩበት ነው ማለትችሁ ራሳችሁን አሳድጉ ራሳችንን እናሳድግ ከነው ጀምሮ ማለት ነው በጣም ሰነፍ ነኝ በነገራችን ላይ እንደኔ ሰነፍ የለም ነገር ግን ውድ ጓደኞቼ እናንተ ከኔ ተሻላችሁ ትኖራላችሁ ከዚህ የበለጠ ገንዘብ መስራት የምትችሉ ልጆች እንዳላችሁ አውቃለሁ ስለዚህ ስሩበት ነው ማለት እንግዲህ ለዛሬ ጀላችሁ የመጣሁት ቪዲዮ ይሄን ይመስል ነበር ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ አድርጉ በሚቀጥለው ደግሞ በተለየ ቪዲዮ የምንገናኝ ይሆናል እዚህ መጨረሻ ላይ ያስቀምጥኩላችሁ አንድ አሪፍ ቪዲዮ አለ ይሄንን ተመልከቱት መልካም ቀን ይሁንላችሁ